መልካም ሰልጣኞቼ ተማሪዎቼ ወደ መጀመሪያው ክፍል ስልጠና ወስዳችኋለሁ Stata Basics Part 1 በዚህ ክፍል የሚገኘው የመጀመሪያው ክፍል ስልጠና Getting Started with Stata የሚል ነው በዋናነት ሁለት አበይት ጉዳዮችን ይዟል ኢንስታሌሽን እና starting and exiting Stata በኢንስታሌሽን የምናየው ስታታን ኢንስቶል ለማድረግ የሚያስፈልጉ ዋና ግብአቶችን ነው በኮምፒውተራችን ላይ በመጀመሪያ ኦፕሬቲንግ ሲስተም like Windows 2000 ወይም ከዛ በላይ Windows XP ወይም Vista የተጫነበት ሊሆን ያስፈልጋል እንደሌላውም አፕሊኬሽን ሶፍትዌር ሁሉ የስታታ ሲዲ ያስፈልጋቸዋል በዳፍቴክ ኮምፒውተር ኢንጂነሪንግ ጋለሪ ውስጥ ልታገኙ ትችላላችሁ ያ ስታታ ሲዲ ኦቶራይዜሽን ኪ ያለው ሊሆን ይገባዋል ይህንን ካዘጋጀን በኋላ እንደሌላው ሶፍትዌር አፕሊኬሽን ሶፍትዌር ሁሉ ሲዲያችን በመክፈት በመናገኘው የስታታ ፎልደር ውስጥ ሴትአፕ ፋይሉን በመክፈት የኢንስታሌሽን ስራው ማስቀጠል እንችላለን ማለት ነው ከዛም ጋር ተያይዞ አፕግሬድ የማድረግ አፕዴት የማድረግ ጉዳዮች ይኖራሉ